አለ ጠን እንኳን በትክክል ሳይቀመጥ ያ የገበያ መጠን ውስጥ ደግሞ ስንት ሰው እዛ ውስጥ ኦሬዲ እየተንቀሳቀሰ ነው ይገባል ለት ለስንት ደንበኛሽ እነዚህ ስንት ደንበኞች ከየት ነው የሚመጡት ከአካባቢ ነው መኪና ተከራይቼ ዞሬቼ ነው ለድርጅት ሰጥቼ ነው እና በቀን 100 እንጀራ እሸጣለሁ ካልኩኝ እያንዳንዱ እንጀራ ለየትኛው ገበያ ብቻ ለየትኛው ፊትም ሳውራ የነበረው investment ውሳኔዎቻችን አብሶደም ገቢን በተመለከተ መናስቀምጣቸው ነገሮች እንዲያርጋል ማንኛውም ጥናት ኦልሞስ በቃ የሆነ ህግ ይመስላል የመጀመሪያው አመት ግምት እንዳልኳችሁ የሆነ ቁጥር ካየር ላይ ወሰዳል ከማስረዳት ገፍቶ ከመጣው እንዳልታንዳንዳ ተላጥቃብ ተሰባስቦ ፕሮጀክቶች ላይ እነዛ ፕሮጀክቶች እንዲቀጥሉ